ሳይት ተፈራ የአርክቴክቸር ግራጁዌት የአርሾ ሜዲካል ላብራቶሪ ፕሮጀክት ማኔጀር በዛሬ ፋረግነው ሶፍት ኦፕኒንግ ብለን አናውንስ ያደረግነው አርሾ ሜዲካል ላብ የራሱን የሆነ ሄድኳርተር ህንጻ ገንብቶ አሁን ደግሞ በኮቪድ-19 አንቲቦዲ እና ፒሲአር ቴስቲንግ ስራ ጀምሮ ሱን ለማሳወቅ አዎ የኮቪድ ምርመራ ፒሲአር የምንለው አንቲቦዲ የምንለው ሁለቱም አይነት ምርመራ አለ ለውጭ ሀገር የሚሄዱ ተጓዦቻችን የፓስፖርትና የፕሌን ቲኬት በመጠየቅ ለማይሄዱ ደንበኞቻችን ደግሞ ወረቀት እየሰጠን እየሰራን ያለን ምርመራው 24 ማክሲመም የሚፈጀው 24 ሰዓት ነው በዛ ከዛ በታች ነው ግን ያው 24 ሰዓት ብለን ነው የምንቀጥረው ወይም አንድ ቀን ግን በ12 ሰዓትም እስከ 24 ሰዓት ይደርሳል ማክሲመሙ 24 ሰዓት ውስጥ ነው መሳሪያው እዚሁ ነው ያለው ሶ ናሙና ከወሰድን በኋላ እዚሁ በራሳችን መሳሪያ ተሰርቶ ነው የሚቀርበው ማለት ነው ምንድነው ለየት የሚያደርገው እዚህ የሚሰራው ላይ አሁን ለተጓዦች ፓስፖርታቸው ላይ የሚለጠፍ QR ኮድ እና ባርኮድ የምንላቸው ስካን የሚደረጉ አሉ ሶ አሁን አንቺ ኢትዮጵያን ኤርላይንስ ሄደሽ ውጤትሽ ፎርጅድ እንዳይሰራ ስካነር አላቸው ልክ ስካን ሲያደርጉት ያንቺን ፋይል ሙሉ በሙሉ ይዘረዝራል ማለት ነው ሶ ወረቀቱን ይዘሽ ባትሄጂም እኛ ኦሬዲ ፓስፖርትሽ ላይ የምንለጥፈው ኮድ አለ በስካነር ሲታይ እኛ ጋር መመርመርሽ ሂስትሪሽ ፖዚቲቭ ይሁን ኔጌቲቭ ይሁን ሁሉን ነገር የሚያይበት ሲስተም አለን ማለት ነው ይሄ ተቋም የኮቪድ ብቻ ወይም ደግሞ ላብራቶሪ አይደለም ሄልዝ ሴንተር የምንለው ህንፃ ነው ምንድነው ያለው ሁሉም አይነት ወይም ዋን ስቶፕ ሜዲካል ሄልዝ ሰርቪስ የምንለውን ነገር የያዘ ሲሆን ሁሉም አይነት ምርመራ ሜዲካል ነገር እና የተመለከተ ነገር እዚህ ይገኛል ለምሳሌ ቅድም ደገለጽኩት ግራውንድ ፍሎር ላይ ስንሄድ የኢሜጂንግ ዩኒቶች አሉ የMRI X-ray CT scan ultrasound mammography የምንላቸው ዩኒቶች ይኖሩናል ከዛ ወደ ላይ የመጣን ስንሄድ ላብራቶሪያችን አለ ይሄኛው ላብራቶሪ አድቫንስድ በሆነ መልኩ ነው የተጀመረው እርግጠኛ ነኝ ከኢትዮጵያ ውስጥ አንደኛ ሊባል የሚችል ያህል በአሰራሩም በመሳሪያውም ሁሉም አሁን ስራ የጀመረው አንደኛ ፍሎር ላይ ማለት ነው ከዛ በመቀጠል የኢንተርናል ሜዲሲን ክሊኒኮች የኩላሊት እጥበት ወይም ኪድኒ ዳያሊሲስ ሴንተሮች የጀነራል ሄልዝ እና ሰርጀሪ ኢንክሉድ የሚያደርጉ ስፔሻሊቲ ክሊኒኮች የቴሌሜዲሲን ወይም ደግሞ ቴሌሄልዝ የምንለውን አሁን በኤሌክትሮኒክስ ሞደርን የሆነ በኤሌክትሮኒክስ መልክ ሰው የህክምና አገልግሎት እና ኢንፎርሜሽን የሚያገኝበት ሴንተር ከዛ ደግሞ የኛ የሄድኳርተር ኦፊሳችን ነው ሶ ጀነራሊ ኢትስ አ ፓኬጅ ማለት ነው ይሄን ሁላ ነገር ደግሞ ባካፕ የሚያደርግልን የራሳችን የሆነ ትራንስፎርመር ያለን ሶ ዘ ሆል ኢንፍራስትራክቸር ተዘርግቶ አሁን ስራ ላይ ውሏል አብዛኛው መሳሪያ 2020 የምንለው ወይም ደግሞ 2020 የተመረቱ መሳሪያዎች ናቸው የራሳችን የምናመጣቸው አብዛኛው መሳሪያዎች ራሳችንን የምናመጣቸው ኦሬዲ ታዘዙ አሉ ፔንዲንግ አሉ አሁን የተገጠሙ አሉ ሶ በጣም አድቫንስድ የሆኑ 2020 መሳሪያዎች ናቸው እንዳለ አርሹ እንደምታውቂው በጣም ትልቅ ተቋም ነው ይሄ ኤቴን ብለን የምንጠራው የኛ ተቋም ነው ኤቴን ማለት አርሹ 10ኛው ቅርንጫፍ ማለት ነው ሶ በጣም ብዙ ወርኪንግ ካስተመሮች አሉን ክላይንቶች አሉን ክሬዲት ካስተመሮች አሉን ሶ እስካሁን እንግዲህ በቀን እስከ 1000 ቴስቶች እንሰራለን አሁን ይሄ ደግሞ በጣም ትልቅ ፋሲሊቲ ስለሆነ ራሱ ብቻውን 1000 እንጠብቃለን ምንም ነገር የለም የፈለጉት ምርመራ መጥተው በማድረግ ይችላሉ። እኛም እናመሰግናለን። በደንብ አቶ መሰረት ላብራቶሪ ዳይሬክተር ያስረዳቸዋል ግን በአጠቃላይ ስንጸው ያለው ነገር ይሄ ላብራቶሪ ፍሎር ነው እንደምታዩት ሞር ያለበት ፈንዲ አቶ መሰረት ሞር
ላብራቶሪ from the life and left back, take out to me to them, don't touch it.